አስመራ መተን ወንድሞቻችንን ማቀፍ መሳም ነው። ከዚያ በመለስ ያሉ ጥያቄዎች ለኛ በጣም ተናንሽ ናቸው። ከፍቅር የሚተካከል ምንም መመዘኛ የለም። በፍቅር ከተግባባን ድንበር ምናሰምሮ ሳይሆን ማያስፈልገን ሊሆንም ይችላል። በፍቅር ከተግባባን እዚያ ያለ የተረፈ ነገር ካለ እዚ ምንካፈለው እዚ ደሞ ካለ እዚያ ምንካፈለው ይሆናል። ምክንያቱም በኢትዮጵያ ጉርብትና ቡና የሚጠራሩበት ሲኒ የሚቀባበሉበት አንዳንዴ መክተፊያ አቀብኝ የሚባልበት ጭምር ስለሆነ ጉርብትና እዚ ያለውን እዚ ለመካፈል እዛ ያለውን እዚ ለመካፈል ያግዛል። በመተጋገዝ ውስጥና በመደመር ውስጥ ደግሞ ሌላው ተናንሽ ጥያቄ ምላሽ ያገኛል። በእኛ በኩል የትግራይ ክልል ህዝቦች ከኤርትራ ወንድሞቻቸው ጋር ተስማምተው በጋራ የድንበር ንግድ ከፍተው ሰርተው ለማደግ ከፍተኛ ፍላጎት ነበራቸው። በዚያ በኩልም ይህ ፍላጎት እንዳለ ሙሉ እምነት አለኝ። አሁን የዛሬው ቀን ጥቁር መጋረጃ መቀደዱን ያሳያል። ከዚህ በኋላ ባለው ንግግር ፍቅር እንዴት ይደረጃል፣ እንዴት ያብባል፣ እንዴት በጋራ እንሰራለን በሚለው ጉዳይ እየተመካከርን እንደየአስፈላጊነቱ ለሁለቱም ህዝቦች የምስራች የምናበስር ይሆናል። አርቲስቶች መጪው መስከረም የምናከብረው አዲስ አበባና አስመራ ስለሆነ ከወዲሁ ዝግጅት እንድታደርጉ። ምጽዋ ላይ ወክ ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ። ከኤርትራ ወንድምና እህቶቻችን ሲመጡ እንኳ ደሃ መጽሐፉን ብላችሁ እንድትቀበሉ። የመጨረሻው መልእክቴ ኢትዮጵያውያን የሚያምርባችሁ ፍቅር ብቻ። ጸብ ጊዜ እንደ አንበሳ እንደ ነብር ስለሚያረጋችሁ ጸጉራችሁ ሁሉ ይቆማል። በፍቅር ጊዜ በጣም ታምራላችሁ፣ ፊታችሁ ሁሉ ጥርስ ነው። ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ። ጸቡን ሞክረነዋል፣ በሁለቱም ወገን አክሳሪ ነው። ሰው ይበላል፣ ጊዜ ይበላል፣ ሀብት ይበላል፣ ጭንቅላትም ይበላል። ጠቃሚ ሀሳብ ማፍለቅ የሚችል ጭንቅላት እንዲሁ በከንቱ ክፋት ሲያስብና ቤት በኩል አልፌ ምን ያክል ሰው ልገል እችላለሁ ብሎ ሲያሰላ ያድራል። ሰው ለመግደል ከምናሰላ፣ ሰው ለመግደል እንቅልፍ ከምናጣ እንዴት ነው ምዕራብ ትግራይና በዚያ ሳይድ ያለውን የኤርትራ ክፍል አገናኝተን በጋራ የምናለማው? እንዴት ነው ድንበር አልባ ሆነን የጋራ ሰላም በጋራ የምንጠብቀው? እንዴት የቸገረንን ከነሱ ጠይቀን የተረፈንን ደግሞ አውሰን አብረን የምንኖረው የሚለው ሀሳብ ለእኛ ይጠቅመናል። የእኛ መነሻ ለልጆቻችን ጸብ፣ ጥላቻና ቂም አናወርስም ነው። በእኛ ይብቃ፣ አይሻገር። ልጆቻችን በዚያ ሳይድ ወንድሞች እህቶች እንዳሏቸው እያሰቡ እንዲያድጉ እንፈልጋለን። የኤርትራውያን ወንድሞቻችን እንደዚሁ እንደሚያስቡ ባለሙሉ ተስፋ ነኝ። ያደረጉት ድርጊትም የሚያሳየው እነሱም ለፍቅር ልባቸውም አእምሯቸውም ክፍት መሆኑን ነው። በእኛ በኩል እንኳን ለእርቅ እንኳን ለፍቅር፣ ለጦርነትም በጣም ብዙ ዋጋ ስለከፈል ለእርቅ የሚከፈል ማንኛውም ዋጋ ከፍለን ከኤርትራውያን ወንድሞቻችን ጋር ተደምረን ለማደግ ከፍተኛ ፍላጎት ያለን መሆኑን የኢትዮጵያ ሕዝብ ዛሬ የተገኘው ታላቅ ድል የጀመርነው የፍቅር የሰላም የይቅርታ ግስጋሴ ውጤት ስለሆነ ለዚህ ተባባሪ የሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ኤርትራውያን ወንድምና እህቶቻችን በፍጥነት እንድትመጡና አገራችሁ እንድትጎበኙ ክረምቱ ሳያልፍ ዝናቡ እንድታዩ። ቅዱስ ዮሐንስ ምን ነበር የሚባለው ጨዋታው? እንቁጣጣሽ። እንቁጣጣሽን አብረን እንድንዘፍን በአማርኛና በትግረኛ በናፍቆት ስለምንጠብቃችሁ ቶሎ ቶሎ እንድትመጡልን እንፈልጋለን። ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለሶማሌ፣ ሰላም ለሱዳን። ሪጅናችን ከጦርነት ቋንቋ ወደ ሰላም ወደ ፍቅር ቋንቋ እንድትሸጋገር ቀጣዩ ዘመን ለሪጅኑ ብልጽግና እድገት እንዲሆን በመግደል በማቁሰል ክፉ በመናገር
መሰልጠን የመስለን ሰዎች በማያስፈልግ ጊዜ እያባከን መሆኑ ገብቶን በይቅርታ ልብ ተጸጽተን አሁንም ወደ ፍቅር ከመጣን ኢትዮጵያውያን በፍቅር ለማቀፍና ይቅር ለማለት ዝግጁ መሆናችን እየገለጽን ገዳይነት ኪሳራ ነው፣ ፍቅር ግን ያሻግራል። የበለጠ ማሳደግ ይኖርበታል። ህብረተሰቡና የጸጥታ አካላት ይሄን የለውጥ ጉዞ ለማደናቀፍ ለሚሞክሩ ኃይሎች እንዲከሽፍ አላማቸው እንዲከሽፍና አጠቃላይ የሀገራችን የለውጥ ጉዞ ተጠናክሮ እንዲቀጥል ለማድረግ የበኩላቸውን ሚናና ኃላፊነት መወጣት ይኖርባቸዋል። አሁንም ወደ ብሔራዊ ቤተ መንግስትን መልሳችሁና የኤርትራው ልዑክ የሚያደርጉትን ንግግር አጠምጠን መልስ ሀገራት ኢትዮጵያን ኤርትራን ሎም መዓልቲ ብሪ ናይ ሰላም ተኸፊቱልና ኣሎ ማለት እዩ። እዚ ተኸፊቱ ዘሎ በሪ ናይ ሰላም ናይ ልምዓት ክኾነልና ከዓ ንመነ እቲ ሰላም ንሕጂ መፂኡ ድሓር ጠጠው ዝብል ዘይኮነ ዘለዓለማዊ ሰላም ክኾነልና ንመነ። እዚ ሎሚ ዝረአናዮ ኣቀባብላ ፕራይም ሚኒስተር ናይ ብሓቂ ምቕሉል ዝኾነ መራሒ ከም ዘለና እቲ ሎሚ ዝገበሮ ከዓኒ ምስጋናና ዓብዪ ከም ምዃኑ ክፈልጥ ፈቱ። ብዝኾነ ዶክተር ኣብይ ኣቐዲሙ ገሊፅዎ ስለ ዝኾነ ኣብኡ ተመሊስካ ምግላፁ ዘድሊ ይኮነን። ንሕና ክልተ ህዝብታት ዘይኮነ ሓደ ህዝቢ ኢና። ብሓባር እውን ክንነብር ንደሊ ኢና። ዶብ ዝጋረደና ዓይነት ክኾውን ኣይክእልን እዩ። ስለዚ እዚ ጉዳይ እዚ ኣዝዩ ኣገዳሲ ስለ ዝኾነ ከምቲ ኣብዚ ኣዲስ ኣበባ ዝረኣናዮ ህዝቢ ተሰምዖ ናይ ሓጎስ ስምዒት ኣብ ኣስመራ እውን ተመሳሳሊ እዩ። እቲ ሰሙን ሙሉእ ቅነ ክግበር ዝፀንሐ ናይ ሓጎስ ናይ ደስታ ምድላዋት ናይ ኣስመራ ህዝቢ ናይ ኤርትራ ህዝቢ እውን ክዕዘቦ ቀኒ እዩ። ስለዚ ደስ ኢሉና ናይ ባሓቂ ደስ ኢሉና ተሓጉስና ኢና። ስለዚ እዚ ህዝብታት እዞም ህዝብታት እዚኣቶም ናይ ሓባር ረብሓ ስለ ዘለዎም ብፖለቲካ ይኹን ብቁጠባ ይኹን ብማሕበራዊ ይኹን ብባህላዊ ይኹን ብሓባር ክነብርን ብሓባር ኣብ ህወቱ ክጓዓዝን ዝደሊ ህዝቢ ከም ምዃኑ ናይ ኩላና ድልየት ከም ምዃኑ ስለዚ እዚ ዝሓለፈ 27 ዓመት ናይ ብሓቂ እቲ ክግበር ዝግብኦ ነገራት ክግበሩ ይተኽኣሉን ናይ 27 ዓመታት ዕድላት ኣጥፊእና ኢና። እዚ ግን ንድሕሪት ከይተመለስና ንቅድሚት ንድሕሪ ሕጂ እቲ ዘጥፋእናዮ ዓመታት ለነበረው የምስል ጥራት ይቅርታ እየጠየቅን ወደ ቀጣዩ ዜና አልፋለሁ። በአሶሳ ከተማ ባጋጠመው የጸጥታ ችግር 16 ሰዎች ጉዳት ደርሶባቸው ሆስፒታል መግባታቸውን የቤንሻን